ሰላም ለእናንተ ይሁን ቅዱሳን በእያላችሁበት ቦታ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔርን መምሰል በሚል ርዕስ የጀመርነውን ተከታታይ ትምህርት ዛሬም እንቀጥላለን። ባለፈው ሳምንት እግዚአብሔርን በቅድስና ስለመምሰል ከእግዚአብሔር ቃል እየተማርን ነበር። እግዚአብሔር በክርስቶስ ኢየሱስ ቅድሶናል፣ የቅድስናውን ሕይወት አካፍሎናል። ስለዚህ እግዚአብሔር ደግሞ በምድር ላይ ባለው ኑሯችን ውስጥ በኑሯችን ሁሉ ቅድስናን በመግለጥ እግዚአብሔርን በሚመስል ሕይወት እንድንመላለስ ይፈልግብናል። ያ የአዲስ ኪዳን ተቀደሱ የሚለው ትምህርት የተቀበላችሁትን ቅድስና በኑሮ ግለጡት ማለት ነው። አዲስ ኪዳን ፈጽሞ ትቀደሳላችሁ የሚል የወደፊት ተስፋ የለውም። የወደፊት የትቀደሳላችሁ እንኳን ተስፋ ቢኖር የሚበሰብሰው የማይበሰብሰውን በሚለብስበት ጊዜ ቤተክርስቲያን ከተነጠቀች በኋላ የሚሆነው የፍጽምናን ሕይወት ሲያሳይ ብቻ ነው እንጂ በምድር ላይ ሌላ የቅድስና ተስፋ የለን። ስለ ቅድስና ያለን ተስፋ በምድር ላይ በክርስቶስ ተቀድሳችኋል፣ በቅድስና በመመላለስ ያንን ሕይወት አሳዩ፣ እሱ የአዲስ ኪዳን ትምህርት ነው ብለናል። ያ እግዚአብሔርን መምሰል ነው ብለናል። ዛሬ ደግሞ በእግዚአብሔር ቃል ውስጥ እንድናየው ወደ ውስጤ የተቀመጠው እውነተኝነት በመያዝ እግዚአብሔርን ስለመምሰል ነው። እውነተኛ መልክ፣ እውነተኝነት። እግዚአብሔር እውነተኛ ነው። ስለዚህ እኛም በምድር ላይ ስንመላለስ በምድር የተቀመጥንበት ዓላማው እግዚአብሔርን ማሳየት፣ እግዚአብሔርን ማንጸባረቅ ነው ብያለሁ። ደጋግሜ ይህን ነገር እናገራለሁ። ስለዚህ በምድር ላይ እግዚአብሔርን በመምሰል እንድንወጣና እንድንገባ የእግዚአብሔር ሐሳብ ነው። ለዛ ነው በምድር ላይ ያስቀመጠን። በምድር ላይ ከምንኖርባቸው ዋነኛ ጉዳዮች ደግሞ አንዱ በምድር ላይ እግዚአብሔር ያስቀመጠን በእውነተኝነት እግዚአብሔርን እንድናሳይ ነው። የሁልጊዜ የመነሻ ክፍላችን የሆነውን አንደኛ ጢሞቴዎስ ላይ ያለውን የእግዚአብሔርን ቃል ካነበብኩላችሁ በኋላ ጸልየን ወደ ዛሬው ትምህርት እንገባለን። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 8 ጀምሮ የእግዚአብሔርን ቃል አነብላችኋለሁ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁኑን የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው ይላል። ጌታ እንዲያስተምረን እንጸልይ። እውነተኛ አምላክ የሆንክ እውነት ባንተ ዘንድ ያለ እግዚአብሔር አባታችን ሆይ እኛም እውነት በሆነው በክርስቶስ ኢየሱስ ደስ እያለን በፊትህ በእውነተኛው መንፈስ ሐሴት እያደረግን እናመሰግንሃለን። አንተ እውነተኛ ነህ። እውነተኞች እንድንሆን አድርገህ እውነትን በእኛ ውስጥ አስቀመጥክ። እጅግ አድርገን ስለዚህ ታላቅ ቸር ሥራ እናመሰግንሃለን። አገራችንን ኢትዮጵያን በሰላምና በበረከት ባርካት። ኤርትራን፣ እስራኤልንም በሰላምህ በበረከተ አስብ። ዛሬም እውነትን በውስጣችን የበለጠ አብራው። ክብር ላንተ ይሁን። አስተምረን። በጌታችን በኢየሱስ ስም ጸለይን፣ አሜን። ውሸት ከምንጊዜውም በላይ ሰዎች ኑሯቸው የሆነበት ዘመን ላይ እንገኛለን እና አለመዋሸት ስንፍና፣ አለመዋሸት አላዋቂነት እስኪመስለን ድረስ መዋሸት ግን ጥበብ፣ መዋሸት ብልሃት፣ መዋሸት ዘዴ እንደሆነ የሚነገርበት ዘመን ነው። ሰዎች የሚያጭበረብሩ ስራዎችን ይሰሩና ምሮ የምትሰራው ስትሏቸው ቢዝነስ ነው ይሏችኋል። እኮ ምንድን ነው እሱ ቢዝነስ ስትሏቸው በቃ ቢዝነስ ነው አይገባህም ይላሉ። በቃ ሊጠሩት ካልፈለጉ ጤናማ አካሄድ የጎደለው ነገር አለ ማለት ነው። መዋሸትንም ደግሞ ልክ በቃ ይሄ ዊዝደም ነው የሚሉ ነገሮችን እንሰማለን። እንዲህ ነገር ውሸት አይደለም ስትሏቸው ነገሮች አንጻራዊ እይታም ሊኖራቸው ይችላል ይሏችኋል። ማለት ለአንተ ውሸት የሆነ ለእኔ ላይሆን ይችላል የሚል አመለካከትን ይነግሩናል ሰዎች። አንዳንድ ሰዎች ደግሞ አልፈው ድርቅ ባለ ሁኔታ የእግዚአብሔርን ስም ጠርተው ይምላሉ። ውሸታቸውን በእግዚአብሔር ስም በሰው ውስጥ ተቀባይነት እንዲያገኝ ለማስረጽ ይሞክራሉ። እውነትም ውሸትም የሚባለው ነገር ግን ምንጭ እንዳለው ሲገባን በሕይወታችን በጣም ጠንቃቃ መሆን እንጀምራለን። እውነት ምንጩ ማን ነው?
ውሸት ምንጩ ማን ነው? እውነትን ስለማመድ በእውነት ስመላለስ ማንን ነው የምመስለው? ስዋሽ በውሸት ስመላለስ ማንን ነው የምመስለው የሚለው ነገር በጣም ወሳኝ ጥያቄ ነው። ብዙ አማኞች ምንጩን ስለማያውቁ የተቀዳው ነገር መጣፈጥ አለ መጣፈጡ ጋር ነው ያሉት። ብዙ ጊዜ ከሚጣፍጣቸው ነገር ጋር እንጂ ከየት ተቀርቶ እንደመጣ ብዙ አማኞች ለማጣራት ጊዜም አእምሮውንም አይፈልጉትም። ያ ነገር ደግሞ ነጋቸውን ብዙ ሲያከስራቸው አይተናል። ብዙ ጉዳት አለበት። ብዙ ጥፋትንም አግኝተንበታል። ብዙ ስብራትም አለው መንገዱ። የእግዚአብሔር ቃል እግዚአብሔርን ስለመምሰል ሲያስተምረን ከሚያስተምረን ትምህርቶች መካከል አስገራሚው እውነት እግዚአብሔር እውነተኛ መሆኑን ሲነግረን እኛም የርሱን መልክ አለን ስንል እውነተኛ መልክን ተቀብያለሁ፣ በእውነት ኖራለሁ፣ በእውነት እመላለሳለሁ ማለታችን ነው። እግዚአብሔር እውነተኛ አምላክ ነው። እግዚአብሔር ውሸትን አልወለደም፣ ውሸተኞችን አልወለደም። እግዚአብሔር በውሸት ውስጥ እጁ የለም። በውሸት ውስጥ እግዚአብሔር ድጋፍም ኃይልም መንፈስም አያፈስም። ለምን? እውነት ነው። እሱ ልጁ እውነት ነው። መንግስቱ እውነት ነው። ዙፋኑ እውነት ነው። እያንዳንዱ ነገር እውነት ነው። አንዳንድ ሰዎች እግዚአብሔር ይረዳኛል የምንለው ነገር አለ። ቅብጥርጥር ካደረግን በኋላ ጌታ ነው የሚያውቀው፣ ልቤን ስለሚያውቅ፣ ይህንን ነገር ያደረግኩበትን ነገር ስለሚያውቅ ይላል። በጣም ያውቃል። ምንም አትጭነው፣ ያውቃል። የሚያስፈልገው እግዚአብሔር ያውቃል ምናምን ብሎ መቀበጣጠር ሳይሆን የሚያስፈልገው ይቅርታና ንስሐ ነው። እሱ እውነት ነዋ። እውነት ነው ማለት እግዚአብሔር ይረዳኛል ብለን የእኛን ውሸት የሚረዳበት አእምሮ እግዚአብሔር የለውም። በነገራችን ላይ እግዚአብሔር ካለውም ያለው አእምሮ እውነትን ብቻ የሚፈርድ ነው። በውሸት ላይ የሚፈርድ አእምሮ አለው። እግዚአብሔር ጋር ያለው አእምሮ ይሄ ነው። የእግዚአብሔር ቃል ሲናገር እግዚአብሔር እውነተኛ አምላክ መሆኑን ይናገራል። እስኪ የእግዚአብሔርን ቃል ላንብብላችሁ። በቅድሚያ የእግዚአብሔርን ቃል በዘዳግም 32:4 በጣም የምወደው ክፍል ነው፣ ላንብብላችሁ። እርሱ አምላክ ነው፣ በባህሪው ስራውም ፍጹም ነው፣ መንገዱም ሁሉ የቀና ነው። የታመነ አምላክ፣ ክፋት የሌለበት፣ እርሱ እውነተኛና ቅን ነው። እውነተኛ አምላክ ነው። አንደኛ የአሕዛብ አማልክት በባህሪያቸው እውነተኛ አምላክ አይደሉም። እግዚአብሔር ግን በባህሪው እርሱ አምላክ ነው፣ እውነተኛ አምላክ ነው። ደግሞ እግዚአብሔር በነፍሱ በስራው ባደራረጉ በአስተሳሰቡ በፍርዱ በምክሩ በየትኛውም ነገር እግዚአብሔር እውነተኛ ነው። እርሱ ውስጥ ውሸት አታገኙም። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም። እግዚአብሔርን ሁልጊዜ ስንፈልገው የምናገኘው እውነት አደባባይ ላይ ነው። በእውነት ከተማ ውስጥ ነው ያለው እግዚአብሔር። ሰማይ ውሸት የለም። ሰማይ ውሸት አይታወቅም። ሰማይ ውስጥ ጨለማ የለም። ክብር ለኢየሱስ ይሁን። ታዲያ እግዚአብሔር እውነተኛ መሆኑን ኤርምያስስ ምን ይለናል? ኤርምያስ 10:10 ላይ እንደዚህ ይላል፣ እግዚአብሔር ግን እውነተኛ አምላክ ነው። እሱ ሕያው አምላክና የዘላለም ንጉሥ ነው። ከቁጣው የተነሳ ምድር ትንቀጠቀጣለች፣ አሕዛብ መዓቱን አይችሉትም። አሁንም ስለ አማልክት ስለሚናገር በባህሪያቸው አምላክ ሳይሆኑ አምላክ የተባሉትን ይወክላል እውነተኛ ሲል። ደግሞም እውነትን ተናጋሪነትን፣ እውነትን አድራጊነትን፣ በእውነት መስማት፣ እውነትን ፈላጊነትንም ይይዛል። እግዚአብሔር እውነተኛ ወይንም እውነትን የሚወድድ አምላክ ነው። እግዚአብሔር እውነትን ወልዷል። እውነት የተባለው ነገር እግዚአብሔር የወለደው፣ እግዚአብሔር ያስገኘው፣ ሰዎች እንዲመላለሱበት እንዲኖሩበት የደነገገው ነገር ነው። እውነት እውነት ምንጩ እግዚአብሔር ነው። ለምን? እግዚአብሔር እውነት ነውና። ስለዚህ እግዚአብሔር እውነት ባለበት ቦታ ላይ የእግዚአብሔር ሕይወት አለ፣ የእግዚአብሔር መልክ አለ፣ የእግዚአብሔር ባህሪ አለ። ሁልጊዜም ሰዎች እውነትን እንዲከተሉ እግዚአብሔር ይመክራል።
እስራኤልን ሲያመጣት እውነተኛ አካሄድ እንዲኖራት መክሯታል። እውነተኛ ኑሮ እንዲኖራት በንግዷ፣ በህይወቷ፣ በግንኙነቷ፣ በመውጣት በመግባቷ፣ በአምልኳ፣ በሁሉ ነገር እውነት በእናንተ ዘንድ እንዲገኝ ያስፈልጋል ብሎ እግዚአብሔር እስከ ቤታቸው ኑሮ እስከ መስፈሪያቸው ድረስ ንግዳቸው ድረስ ገብቶ መስፈሪያቹ ጭምር እውነተኛ መስፈሪያ ይሁን ብሎ እውነትን እስራኤል ውስጥ ሲያስቀምጥ የእውነት ወላጅ የሰራዊት ጌታ እግዚአብሔር እውነትን እፈልጋለሁ ሲላት በእስራኤል መካከል እናያለን። እግዚአብሔር እውነተኛ አምላክ ነው። እውነትን ያደርጋል፣ እውነትን ይናገራል፣ እውነትን ይሰራል። እውነትን ደግሞ በሕዝቡ መካከል ይፈልጋል። እግዚአብሔር በመልኩ እውነተኛ ነው። ይሄ የእግዚአብሔር መልክ ነው፣ እውነት። እግዚአብሔር በክርስቶስ ኢየሱስ ቤተ ክርስቲያንን ከወለዳት በኋላ ቤተ ክርስቲያንን የሚፈልጋት እውነተኛ እንድትሆን ነው። ለምንድን ነው ቤተ ክርስቲያንን እውነተኛ እንድትሆን የፈለገው? ለምንድን ነው መጽሐፍ ቅዱስ እውነት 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 የሚለው? የእግዚአብሔር ቃል ስለ እውነት ሲያስተምር ዝም ብሎ ይመስለናል። ሰዎች ሲዋሹ ስናያቸው ኖርማል መልክ ይመስለናል። ውሸትን አይተን ተገርመን እናልፈዋለን። ውሸት ሲጋባብን ሰዎች እንዲህ ነው ያልኩትና እንዲህ ማለት አለብህ ብለው ቅጥፍ ያለውን ክደት ያለበትን ነገር ሲያሰርጹብን ያንን ጠጥተን አብረን ከነሱ ጋር እናገሳለን። ምንም አይመስለንም። ያጠጡን የውሸትን መጠጥ ግሳቱን ይዘን ወጥተን ስናገሳ ምንም አይመስለን። ውሸት ግን የማን ነው? እውነት የእግዚአብሔር ከሆነ፣ እውነት የእግዚአብሔር መልክ ከሆነ ውሸት መልኩ የማን ነው? ውሸት ከየት ነው የመጣው? ውሸት ወላጁ ማን ነው? አያችሁ፣ እዚህ ጋር ነው ማወቅ ያለብን። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለን የእግዚአብሔር ቃል አስገራሚ ነው። ዮሐንስ ወንጌል ምዕራፍ 8 ላይ የውሸት ወላጅ ማን እንደሆነ ጌታችን ኢየሱስ ክርስቶስ እውነተኛው የሚመሰክረውን ምስክርነት እንስማው። ፈሪሳውያን ጌታችን ኢየሱስ ክርስቶስን ሊገድሉት ፈለጉ እና ይሄ መልክ አላቸው የዲያብሎስ ነው፣ ንግግራችሁ የዲያብሎስ ነው፣ የምታደርጉት ነገር በሙሉ ከዲያብሎስ ነው የመጣው እያለ ይነግራቸዋል። እነሱ የተረዱት በስጋ ስለመወለድ ነው። እሱ የሚናገረው የሚታይባቸው መልክ፣ አስተሳሰብ፣ ፍላጎት፣ እያንዳንዱ ነገር የእግዚአብሔር እንዳልሆነ ይነግራቸዋል። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እንደዚህ አላቸው፣ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወድዳላችሁ። እርሱ ከመጀመሪያው ነፍሰ ገዳይ ነበር፣ እውነት በእርሱ ዘንድ ስለሌለ በእውነት አልቆምም። አሰትን ሲናገር ከራሱ ይናገራል፣ አሰተኛም የአሰት አባት ነው። እኔ ግን እውነትን የምናገር ስለሆንኩ አታምኑኝም። ኦኬ፣ ጌታ ኢየሱስ ክርስቶስ ከአብ መጥቶ ወጥቷል፣ ከእውነቱ ወጥቶ መጥቷል። ሶርሱ እውነት ነው፣ እርሱ እውነት ነው፣ ድርጊቱ እውነት ነው፣ ትምህርቱ እውነት ነው፣ ስራው እውነት ነው፣ አገልግሎቱ እውነት ነው፣ ምኞቱ እውነት ነው፣ ፍላጎቱ እውነት ነው፣ ምስክርነቱም እውነት ነው። ጲላጦስ ፊት ቆሞ ለእውነት እመሰክራለሁ ሲለው እውነት ምንድን ነው አለው። ሰውየው እውነትን አያቅም አያቅም። ምንድን ነው እውነት አለው። ይህ እውነት የምትለውን ነገር ማወቅ ምንድን ነው እሱ ብሎ ጠይቆታል። ምስክሬ እውነተኛ ነው ስላለው፣ ንግግሬ እውነተኛ ነው ስላለው፣ ያ የሚናገረው ነገር ጌታ ኢየሱስ ክርስቶስ እኔ እውነትን ነው የምናገረው አለው። ስለ አብ ነው የማወራው፣ ስለ እውነተኛው ነው የማወራው፣ ስለ እውነት እመሰክራለሁ፣ ስለ እውነተኛው አምላክ ላወራ ነው የመጣሁት አለው። ታዲያ በምድር ላይ ሰዎች ወይ እግዚአብሔርን ይገልጣሉ ወይ ደግሞ ሰይጣንን ይገልጣሉ። እውነትን ባወራን ጊዜ፣ ከእውነት ጋር በቆመን ጊዜ፣ ስለ እውነት በጠራ ሚዛን ላይ ሆነን ስንናገር እግዚአብሔርን መምሰል ማለት ያ ነው። ውሸት ፈጽሞ የአብ መልክ አይደለም፣ የልጁ መልክ አይደለም፣ የመንፈስ ቅዱስ መልክ አይደለም። እግዚአብሔር ዓለም ላይ የሌለውን ነገር የምናገኘው ዮሐንስ 8 44 ላይ እንደሚነግረን ውሸት ሶርስ አለው፣ ምንጩ መገኛው ዲያብሎስ ነው። እና ሰዎች ሆይ ልክ መዋሸት ስንጀምር እያንቀሳቀስን ያለነው መልክ የዲያብሎስ ነው ማለት ነው። አዎ ትንሽ እንዴ
እንል ያሰኛል ነገሩ። ሷሽ አው ስትዋሽ የእግዚአብሔር መልክ አይደለም እየተንከሳከሰ ያለው የክርስቶስ መንፈስ አይደለም የክርስቶስ መልክ አይደለም ሌላ መንፈስ ሌላ መልክ ሌላ ባህሪ ሌላ ዕውቀት ነው ያ ሌላ መልክ ሌላ ባህሪ ሌላ መንፈስ ሌላ አካሄድ ምን ነው ደግሞ የዲያብሎስ ነው። ሰዎች ፈጽሞ ሲዋሹ እግዚአብሔርን እየመሰሉ አይደለም መልክ አምጥተው ሌላ መልክ እየገለጡ ነው። ያ የሚገለጠው መልክ በውሸታችን እየተገለጠ ያለው በውሸታችን እየከበረ ያለው በውሸታችን እየታየ ያለው መልክ የዲያብሎስ ነው። ኖ የእግዚአብሔር ልጅ ሆነኝ እኔ አው የእግዚአብሔር ልጆች ሆነን ግን በምንዋሽ ጊዜ የምናንጸባርቀው የምንገልጠው ነገር የዲያብሎስ ሆኖ ሊገኝ ይችላል። ውሸት ከዲያብሎስ ነው እውነት ከእግዚአብሔር ነው። አዲስ ኪዳን በጣም በተደጋጋሚ ሲያስተምረን ውሸትን ግፈፉ ይለናል። ውሸትን ግፈፉ እርስ በርሳችሁ ውሸት አትነጋገሩ። እስኪ ከእግዚአብሔር ቃል አንብብላችሁ ኤፌሶን ምዕራፍ 4 ቁጥር 25 ላይ እንደዚህ ይላል ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። አሁንኛ ውሸትና እውነት የሚለው ጫወታ ጋር ነው ምን ቆሙ ብዙ ጊዜ ከበስተጀርባው ስላሉ ኃይላት የምናስብበት አይምሮን ብዙ ጊዜ አንጠቀም። እውነትን ተነጋገሩ ሲል የእግዚአብሔርን መልክ ግለጡ ነው። ውሸትን ግፈፉ ሲል የዲያብሎስን መልክ ግፈፉ ነው። ባጭሩ ውሸት የዲያብሎስ መልክ ነው። ውሸት በዓለም አለ። ሰዎች ከዳኑ በኋላ አይምሯቸው መታደስ ያለበት ለምንድን ነው ሲባል አይምሯቸው ውስጥ የውሸት ዕውቀት ስላለ አሮጌው መዝገብ ስላለ እሱን ማስወገድ ስላለባቸው ነው። እርሱ በአንድ ቀን በጸሎት በጾም ጸሎት እጅ ጭኖ በዘይት በመገሰጽ አይወጣም። 40 ቀን 60 ቀን በመግባት አይወጣም። አሮጌው መልክ አሮጌው መልክ በትምህርት መለወጥ በሂደት የእግዚአብሔርን ቃል በመመገብ ብቻ ያው አሮጌውን መልክ በጾም ጸሎት አትገፉትም። አሮጌው መልክ በእውቀት ነው የሚገፈፈው። ሶ በቤተ ክርስቲያን ውስጥ የእውነት ቃል አስተማሪዎች ያስፈልጉናል። የክርስቶስን መልክ የሚያስተምሩ፣ የአዲስ ኪዳንን ቁመና የሚያስተምሩ፣ መለወጥ ምን እንደሆነ የሚያስተምሩን አስተማሪዎች የሚያስፈልጉን መለወጥ ስላለብን ነው። ምን ማለት ነው? እውነትን እየሞሉ ውሸትን እየገፈፉ የክርስቶስን ሕንፃ የሚገነቡ ሰራተኞች ስለሚያስፈልጉን ማለት ነው። ስለዚህ ኤፌሶን ምዕራፍ 4 ሲነግረን ውሸትን አስወግዱ ከዛስ እውነትን አድርጉ ሲለ ባጭሩ የእግዚአብሔርን መልክ ልበሱ የዲያብሎስን መልክ ግፈፉ ይላል ነው። ሰው ሁሉ ይዋሻል። አሁን ሰዎች በፈውስ መድረክ ላይ ይዋሻሉ። በኤዲቲንግ ይዋሻል። ቆርጦ ቀጥል ተሰርቶ ሰው ምንም ባልተደረገበት ቦታ አንዳንድ ቦታ ላይ ሰዎች ሞተዋል። ቪዲዮአቸው ግን ከሞቱም በኋላ ሰዎች ያወጡታል። እንዲህ ታምር ሆነ ድንቅ ሆነ። በጣም ከባድ የዲያብሎስ ቅጥፈት የዲያብሎስ ስራ በጌታ በኢየሱስ ክርስቶስ ስም ይፍረስ። በጣም ከባድ ቅጥፈት ሰዎች ያደርጋሉ። በኤዲቲንግ የማይሰራ ውሸት የለም። እግዚአብሔር በጣም ሲበደል ታያላችሁ። ስሙ ሲበደል፣ መንግስቱ ሲበደል፣ ወንጌሉ ሲበደል ታያላችሁ። ይሄ ነገር ከየት መጣ ሲባል ይሄ እኮ የዲያብሎስ መልክ ነው። ምንም አይደለም፣ ሌላ መልክ አይደለም። በቃ ማለት አለ እኮ ተረዳው የምትለው ነገር እኮ አይደለም። የዲያብሎስን መልክ ልረዳው አልችልም። ውሸት የዲያብሎስ ነው ወንድሜ፣ እንዴት አድርጌ ልረዳ? መጽሐፌን ልረዳ ወይስ የሰዎችን የማስረዳትን አቅም ተጠቅሜ መጽሐፌን ልርገጠው፣ ልጨፍልቀው፣ ልደምስሰው? እስኪ መጽሐፍ ቅዱስ ውሸትን በተመለከተ የሚናገራቸውን አንዳንድ ነገሮች ላሳያችሁ። ውሸት የዲያብሎስ መልክ ነው ብያችኋለሁ። እውነት የእግዚአብሔር መልክ ነው። መንቃት ስላለብን ነው። አሁን በሆነው ባልሆነው የምንዋሽ ሰዎች ውሸትን እናቆማለን። አንዳንድ ሰዎች ጥቂት እውነት ስላላቸው ያችን እውነት ሰዎች እንዲያምኗቸው አግዝፈው በውሸት ከበው ያቀርቡትና እውነቱ ይጠፋል፣ ውሸት ይሆናል። እውነት ሁልጊዜም በውሸት ሲደገፍ ይቀየጣል፣ ይበረዛል፣ ይሸቃቀጣል፣ ከእውነት ጎዳና ይወጣል። እውነታችን ትንሽም ብትሆን ኃይሏ ያለው እውነት መሆኗ ላይ ነው። ውሸት ምንም ቢገዝፍ በእውነት ፊት ጉልበት የለውም። ሰዎች በውሸት ሰው ይከሳሉ፣ በውሸት ስም ያጠፋሉ፣ በውሸት ያስተምራሉ፣ በውሸት ያገለግላሉ። ምን ማለት ነው? ሐሰተኛ አስተማሪ፣ ሐሰተኛ አገልግሎት፣ ሐሰተኛ አገልጋይ ምን ማለት ነው? ሐሰት ከዲያብሎስ ነው። ስለዚህ እነዛን ሰዎች ወደ ክርስቶስ አካል ያስገባቸው ዲያብሎስ ነው ማለት ነው። ዲያብሎስ ነው።
አሰተኛ አስተማሪ ከዲያብሎስ ነው። አሰተኛ አገልጋይ ከዲያብሎስ ነው። አሰተኛ ወንጌል ከዲያብሎስ ነው። እወቁ። የዮሐንስ ራእይ የውሸትን መጨረሻ ምን ብሎ ነው የሚያስቀምጥልን? ውሻዎች፣ አስማተኞች፣ ሴሰኛዎች፣ ነፍሰ ገዳዮች፣ ጣዖት የሚያመልኩ ውሸትንም የሚወዱና የሚያደርጉ ሁሉ በውጪ አሉ። ውሸት መጨረሻው ገሃነመ እሳት ነው፣ ውጪ ነው። እግዚአብሔር ጋር አገብቶ ማድር አይችልም። እግዚአብሔር ከውሸት ጋር አያድርማ። በእውነት ከተማ ውስጥ ገብቶ ውሸት ተቀያይጦ ተሸቃቅጦ ተቀባብቶ መግባት አይችልም። ስለዚህ አማኝ እግዚአብሔርን ለመምሰል ሲጠራ የተጠራበት ጥሪ እውነተኛ አኗኗር፣ እውነተኛ ንግግር፣ እውነተኛ የኑሮ ዘይቤን እንዲከተል ነው። ያ የእግዚአብሔር ህይወት ነው። በማንኛውም የህይወት ጎዳናችን ውስጥ እውነትን እንድንገልጥ ተጠርተናል። እውነተኛ እንድንሆን ከእውነት ተወልደናል። ታዲያ ከእውነት ተወልደናል ስንል የእግዚአብሔር ቃል እንደዚህ ብሎ ይነግረናል። ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይለናል። ለእውነት በሚሆን ጽድቅ ቅድስና። ወገኖቼ እውነተኝነት የተካፈልነው የተቀበልነው የእግዚአብሔር ህይወት ነው። ስለዚህ ማንኛውም አማኝ እውነተኝነትን እንደ አንድ አማራጭ አይደለም ማድረግ ያለበት። እንደ አንድ አማራጭ አይደለም እውነተኝነት። እውነተኝነት ብቸኛ አማራጭ ነው በእኛ ህይወት ውስጥ። እውነትን መናገር፣ እውነትን ማድረግ፣ በእውነት መመላለስ፣ በእውነት ማሰብ፣ የምናስበው ራሱ እውነት ሊሆን ይገባል። ስሜታችን ራሱ ከሰዎች ጋር ያለን እውነተኛ ሊሆን ይገባል። ታውቃላችሁ ሰዎች፣ በእግዚአብሔር ቤት ውስጥ ሽንገላ ማለት ውሸተኛ ስሜት ማለት ነው። እውነተኛው ስሜታችን ቁጣ ሊሆን ይችላል፣ ጥላቻ ሊሆን ይችላል፣ መግፋት ሊሆን ይችላል፣ መናቅ ሊሆን ይችላል፣ ብዙ ብዙ ነገሮች ሊሆኑ ይችላሉ። ሰዎቹን ግን ስናገኛቸው በጣም እንደምንወዳቸው እናሳያቸዋለን። ሽንገላ ማለት ውሸት ማለት ነው። ሽንገላ ማለት የእውነት ተቃራኒ ማለት ነው። ስለዚህ ስሜታችን ራሱ ሸንግሎ ከውስጥ ሌላ ከውጪ ሌላ ሲያሳይ ውሸትን ሪፍሌክት እያደረግን ነው፣ እያንጸባረቅን ነው፣ በውሸት እየተመላለስን ነው። በውሸት መመላለስ ብያችኋለሁ፣ የዲያብሎስ መልክ ነው። ፈጽሞ ያ መልክ በእግዚአብሔር መንግስት አያድርም። በመጨረሻ የእግዚአብሔር ቃል ፊልጵስዩስ 4:8 ላይ እንደዚህ ነው የሚለን፣ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭመትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹህ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ ነው የሚለን። አንድ አማኝ ማሰብ ያለበት እውነተኛ የሆነን ነገር አስቡ። እውነተኛ የሆነው ነገር ማለት ምን ማለት መሰላችሁ? ከእናንተ ፍላጎት ውጡ፣ ከእናንተ ስሜት ውጡ፣ ከእናንተ ጉድኝት ውጡ፣ ከእናንተ ህብረት፣ ከእናንተ ማበር ከሆነ ነገራችሁ ውጡና የእግዚአብሔርን ቃል ማዕከላዊ አድርጋችሁ፣ የእግዚአብሔርን ቃል መሰረት አድርጋችሁ፣ የእግዚአብሔርን ቃል መመሪያ አድርጋችሁ በእሱ ላይ ቆማችሁ ተመላለሱ። እውነተኛ ስሜት የሚገነባው በእግዚአብሔር ቃል መሰረት ብቻ ነው። ጌታችን ኢየሱስ ክርስቶስ መንፈስ ቅዱስ በተወለዱት መካከል የሚሰራውን ስራ ሲነግረን የዮሐንስ ወንጌል ምዕራፍ 15 ላይ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ነው ያለን። አያችሁ፣ ኢቭን መንፈስ ቅዱስ ሲመጣ የሚመራን ወደ እውነት ሁሉ ነው። ወደ እውነት ሁሉ። ወደ እውነት ሁሉ ስንል ወደ እውነተኛ አስተሳሰብ፣ ወደ እውነተኛ ምልልስ፣ ወደ እውነተኛ ንግግር፣ ወደ እውነተኛ ስሜት፣ ወደ እውነተኛ አቆጣጠር፣ ወደ እውነተኛ አገልግሎት፣ ወደ እውነተኛ ህብረት ነው የሚያመጣ። ፈጽሞ በእግዚአብሔርን በመምሰል ዓለም ውስጥ ውሸት የሚባለው ነገር ልንለማመደው የማይገባን የዲያብሎስ መልክ ነው። መዋሸት ከዲያብሎስ ነው፣ እውነተኛው ህይወት ከእግዚአብሔር ነው። ወዳጆቼ ሆይ በጣም ልንነቃ፣ በጣም አይናችን ሊከፈት የሚገባበት ነገር ብዙ ክርስቲያኖች በእግዚአብሔር ቤት ውስጥ በሆነው ባልሆነው በሚዋሹበት በዚህ ዘመን አንዳንዶችንማ እውነት ያገኛችሁባቸው ቀን የምስጋና ድግስ እንድታዘጋጁ ሁሉ ልትገደዱ ትችላላችሁ። ፈጽመው እውነትን መናገር የማይችሉ ሰዎች አሉ። አለመፈለግ አይደለም፣ በቃ ተቃኝተዋል፣ ተሰርቷል። ገና ቸርች የመጡ ሰሞን ትንሽ ሞካክረዋል፣ ግን ወዲያው ቸርችን ለመዷትና
በውሸት እየገፉ ነው ያሉት፣ በውሸት እየሄዱ ነው ያሉት። በውሸት እንደሚያደርጉ ታገኛቸው አላችሁ። ሁሉ ነገራቸው ውሸት ነው። ሁሉ ነገራቸው በውሸት ነው የተዋቀረው። ሁሉ ነገር ሲያደርጉት ውሸትን እየሰጧችሁ ነው የሚሄዱት። እግዚአብሔር ፈጽሞ ውሸትን በቤቱ ማየት አይፈልግም። ውሸት በጣም አስደንጋጭ የሆነ ባለቤት አለው። ያ ባለቤቱ ዲያብሎስ ነው። እና እግዚአብሔር ምንድን ነው የሚፈልገው? እግዚአብሔር ስንወጣ ስንገባ እርሱን የሚመስለው መልክ እውነተኝነት ስለሆነ በእውነተኝነት እንድንመስለው ይፈልጋል። ማን ነው የምትመስሉት? ሰዎች አባታቸውን ይመስላሉ ይባላል። ሰዎች እናታቸውን ይመስላሉ ይባላል። ሰዎች ከቤተሰባቸው መካከል የሚመስል መልክ አላቸው ይባላል። መልካችሁ ማንን ይመስላል? ማንን የሚመስል መልክ ነው የምትገልጡት? ስንዋሽ ያ መልክ ቁርጥ ዲያብሎስን ነው የሚመስለው። ቁርጥ ዲያብሎስን ነው። እግዚአብሔር ዓለም ላይ የማይሻሻል ነገር ውሸት ነው። ምናልባት በየት በኩል ነው የኛ ውሸት ያለው? እግዚአብሔርን እንድንመስል እግዚአብሔር ሲጠራን እውነተኛ እንድንሆን ይፈልጋል። ፍቅራችን እውነተኛ፣ አገልግሎታችን እውነተኛ፣ ህብረታችን እውነተኛ፣ ከሰውም ፊት ከሰውም በኋላ እውነተኛ፣ እያንዳንዱ እንቅስቃሴያችን እውነተኛ እንዲሆን እግዚአብሔር ይፈልጋል። በመዋሸት የምታገኙት ጥቅም የለም። ብታገኙ ጊዜያዊ ምድራዊ ጥቅሞች ምናም የሚገኝባቸው የሚዋሽባቸው ቦታዎች አሉ። አማኝ ግን የክርስቶስን መንፈስ የተቀበለ ወደ እውነት ሁሉ የሚመራውን የእውነትን ወንጌል የተቀበለ የዘላለም የሆነውን የእግዚአብሔርን ቃል በየቀኑ የሚጠጣ የእውነትን ቃል በመወለድ የእግዚአብሔርን እውነተኛውን ዘር ያገኘ እውነተኝነትና እውነተኛ ልጅነትን የተቀበለ ሰው ሊዋሽ ፈጽሞ አልተሰጠው። ስለዚህ እርስ በርሳችን ውሸትን በማስወገድ እውነተኛ የሆነውን የእግዚአብሔርን ልጅ መልክ በመምሰልና እርሱን ሁልጊዜ የሚያንን መልክ እንድንመስል በተሰጠን እድል ውስጥ በመጽናትና በመቆም እውነትን ልንለማመድ ይገባናል። ለምን? እግዚአብሔርን እንድንመስል ተወልደናል። እግዚአብሔርን እንመስላለን። ስለዚህ አካሄዳችን ላይ ሌላ መልክ መታየት የለበትም። የስጋ መልክ መታየት የለበትም። ስጋዊ ክርስቲያን መሆን የለብንም። እኛ መንፈሳዊ አለን። መንፈሳዊ ወላጃችን እግዚአብሔር እውነተኛ ስለሆነ በንግግራችን ሁሉ እውነትን መናገር አለብን። እውነተኞች ሆነን በተመላለስን ቁጥር የዲያብሎስ ስራ በእኛ ይፈርሳል። ውሸት ነው የዲያብሎስ ስራ። ውሸት ነው የዲያብሎስ መልክ። ውሸት ነው የዲያብሎስ መልእክት። በእያንዳንዱ ነገራችን ላይ እግዚአብሔር በእውነት በመመላለስ እርሱን እንደምንመስል ማሳየት ይጠበቅብናል። ስለዚህ እግዚአብሔርን የምንመስልበት አንዱ መንገድ እውነተኛነት ነው። እውነተኛነት አስተሳሰብ ነው። እውነተኛነት የኑሮ ስርዓት ነው። እውነተኛነት የንግግር ሁኔታችን ነው። እውነተኛነት የአገልግሎታችን ጠባይን ይነካል። በምን በኩል ነው እውነትን ያጣ ነው? እግዚአብሔር እውነተኛ በመሆን እርሱን እንድንመስል ዛሬም ጸጋ ሊያበዛልን ይፈልጋል። እውነተኛነት የእግዚአብሔር መልክ ነው። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ሻሎም።